ግጥም አጭር አይደለም በጣም ረጅም አይደለም። ገብሬው ምን ነካው ይላል አርስቱ። ገብሬው ምን ነካው ሀገሬ ምን ነካ ገብሬው ምን ነካው መሬቱን በጣቱ በጋቱ ሲነካው ዘመዴ ምን ነካው በቴዎድሮስ ትንፋሽ የቆመች ሀገርን በጣይቱ መቀነት የጸናች ሀገርን በበላይ አንገት የኖረች ሀገርን ለምለሟን ለምለምን ይሸጠዋል። እንኳን ልምላሜ ዛሬ ስምም የላት እንኳን ልምላሜ ዛሬ ሰውም የላት። የስልጣኔን በር የጥበብ አሻራ የትግል አውድማ የድል መመሰያ ኦፊርን አፍሪካን አፋርን አፈርን መፈጠሪያ ምድር መከተቻ መንደር ያችን ትልቅ ሀገር ለምለሟን ለምለምን ሽጠዋት እንኳን ልምላሜ ዛሬ ሰውም የላት። አይነት እንጂ ብሶት መቼ ሰው አፈራች ዘመናት አለፈ ወንድ ከጸነሰች ወንድ አልጸነሰችም ወንድ አልወለደችም ባርድና ጋሻ ሲጋጩ አላየችም ሰው አልፈጠረችም እሷም አልወለደችም። እስኪ ተመልከተኝ እታች ወርደን አንሰን መጽናታችን ታሞ መጥራታችን ቀድሞ እታች ወርደን አንሰን ሽንት ስመነዝር አጥንት ስንቆጥር ምን ነክቶን ምን ነክቷት ወንድ ያላፈራችሁ ያልተፈጠርንባት ዘመዴን ምን ነካው ምን ክፉ አገኘብኝ የምን ጥላ ወዲ ጥላውን ጣለብኝ ምን ነካው ገበሬው ምን ነካው ወጣቱ መሰደድ ነፃነት ሲሰደድ መሞቱ ሰደድ ነው መሰደድ በጉጭት መባዘን በሰቀቀን መንበድ አፍረት ነው ባርነት ኢትዮጵያዊ ሆኖ ለሆድ አንገት መድፋት መሞት ነው ፍርሃት በራብ እያለቁ እምረታ ማንሳት ቅንቅን ነው መታገስ ባህር ማዶ ሆኖ ማየት ሀገር ሲፈርስ ዘኬ ነው ደሞዙ ጥን ባንሳ ነው ውርሱ እከክ ነው ምቾቱ ከል ነው ውበቱ መሞት ነው ህይወቱ እብደት ነው መስማማት ሀገርን ከሸጠ ከቅጥረኛ ባንዳ ገበቴውን ከቦ የእርቅ ራት መብላት የእርድ ራት መብላት የቴዎድሮስን ስጋ በጥርስ እንደማንሳት አሉላና ጉግሳን ዘራይና ባልቻን በክፉ እንደማንሳት ሀገሬ ምን ነካው ሀገሬ ምን ነካት ወንድሜን ምን ነክቶት የእጃዙር ቀኝ ግዛት ወንድነቱን ፈቶት ትከሻውን ሰብሮት ፈቶት ተከታትሎት ምን ነክቶት ያየኛል አንገትን ስደፋ ወንድሜ አትመስለኝም አጥንቴን ባልቆጠር ቢቀር ይሻለኛል አፍረትን በእኔ ውስጥ ፍርሃትን በአንተ ለክህደት ቆመን በእኔ የግብስ በአንተ እድሜያችን ቃጠተ ወንድሜ ልንገርህ መሞትን ነክተናል መኖርን ሙተናል የክህደት ጀግኖች ታጋዮች ወጥተናል የሞተልንም ሰው የቦቱን በሞቱ ሞቱን ደግሞ ዛሬ ለእኛ በመሞቱ እኛን ቆመን ሲያየ እሱ ዛሬ ሞቷል የረገፈ አካል የአፍረትን ባሽቷል የምስጥን ባንልቷል የአድዋ ነፍጠኛ በእኔ በረካሹ በታሪክ ቄንጠኛ መኖር ሲሞት አየው ዑመር ሰመተርን አውራሪ ወራሪ ጀግና ሀብተ ጊዮርጊስን ዘርዓ ያዕቆብና ልጅ ልብነ ድንግልን አጤ ዮሐንስን እና አብዲሳ አጋን ሞገስ አስገዶምን አብርሃም ደቦጭን ንጉስ ሚካኤልን ኮባ ጦናንና ጅማ አባ ጅፋርን በተራ በተራ በእኔ አንገት መድፋት ስር በዘመኔ ክብር በገባርነቴ በባርነቴ ግብ ሁሉንም ቀበርኩኝ ምን ነካው ምን ነካኝ ምን ነካን እያልኩኝ ሁሉንም ቀበርኩኝ እኔ ዘመነኛው የታሪክ ቄንጠኛ በልመና ባጀት በስልጡኑ ጎጆ በባርነት ማጀት እምብርቴን ቀፍድጄ የቁም ሞቴን ሙቼ ገደልኩት ታሪኬን ቀበርኩት እውነቴን በልመና አድሜዳይ ክብረን ዘነጋሁት ገደልኩት ታሪኬን አታውቀኝም ወግድ በምን ተገናኝቶ ያንተ ከኔ መንገድ ያንተ ለኔ መንገድ ሸቀልኩት ርስቴን የማይነጥፍ ክብር ኢትዮጵያዊነቴን ባርነት አርነት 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 ልክ እንደ ሰገራ ተቀላቀልብኝ አቤት ያንተ ማት አቤት ያንተ ስራ አቤት ያንተ ቁጣ ያ የእንቁላል አሽከር ክትክታ ጨርቻሪ ንጉስ ሆኖ መጣ እንኳን ለእኔ ጌታ ራሱን ከችግር ከተገዥነቱ መቼ ነፃ ወጣ አቤት ያንተ ቁጣ ለእኔ ዘመነኛው ለታሪክ ቄንጠኛ ንጉስ አድርገህ ሾምከው የአገሬን ደመኛ ብቻ ከራሴ ጋር እንዲሁ ስማከር እንዲሁ ስነጋገር ጥርሴን እያፋጨው ጥርሴን እያጋጨው ወገኔን ምንነካው ዘመዴን ምንነካው እንዲህ እያልኩ ነው ይህ የኔ ባላገር ሀገር የሌለው ገር ምን ቀረው ገበሬው ምንነካው አልማልኩኝም እንዴ በከዳሽ አይቀናኝ የምድርሽን ጸጋ የነገን ብርሃን አምላክ አያሳየኝ አላልኩሽም ነበር ዋሽቼ ሸሽቼ ከድቼሽ መኖሬ መሽተት ይሁንብኝ ቅንቅን ይሁንብኝ አላልኩሽም ነበር ትናጋዬ ጣበል ቆዳዬ ለምድ ይምታው አንቺን ለበደልሽ ለሞትሽ ከምተው አላልኩሽም ነበር ይሁና እንግዲህ ማህሌቴ ይታደስ ማህተቤ ልንከስ ባሩድና ጋሻ ፈረንጅና አበሻ በትግራይ ተራሮች በአድዋ ዋሻ የጻፈውን ቅኔ ደሙን ትቀርሻ የሚቆመው ዲያቆን የሚዘርፈው ካህን እኔ እናንተ ነው እኔ እናንተ ነኝ በረሃ ወረደ ብረት የሚቀማ ጀግና አትወለደ እኔ እናንተ ነኝ ዝና አርጎ ገቡ አንመጣጥሩ አንጣሪ ጋሻ ለወገን እኔ እናንተ ነኝ አንተና እኔ ብቻ የነጻነት ፈትል ደጋን ማባዘቻ እኔ እናንተ ነኝ ገጥሞ የሚረታ አልሞ የሚጥል መቅኔ የሚፈታ እኔ እናንተ ነኝ በረሃ ወረደ ብረት የሚቀማ ጀግና አትወለደ።